በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ከምንም ነገር በላይ መሰረታዊ የሆነውን የቅድስት ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችንን ትምህርት መስማት ይገባናልና በተለይ በተለይ ደግሞ አምላካችን ለእኛ ሲል በአጭር ቁመት በጠባብ ደረት የተወሰነውን የተገለጠውን ከመቤታችን ከንጽተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ስጋ የለበሰውን የሁላችን አባት የሁላችን መድኃኒት ፍቅር አሸንፎት በበረት እንዲጣል በበረት እንዲገኝ ያደረገውን እሱን አምላካችንን ማወቅ ከምንም ነገር በላይ ይበልጣልና ለዛሬም አጠንክረን ይህንኑ የምስጢረስ ስጋዌን ነገር መነጋገራችን እንቀጥላለን የዚች የነጻች የጎላች የተረዳች የአንዲቷ የተተዋህዶ ተዋህዶ ቤተክርስቲያናችን መስራቿም ጠባቂዋም ማእከሏም ሁሉን አድራጊዋም እሱ መዳን ያለም ኢየሱስ ክርስቶስ ነውና ስለ ማወቅ ግድ ስለሚያስፈልገን በየጊዜው በተለያየ መልኩ የምንሰማቸውን ትምህርቶች እርሱ ባወቀ እንዲገልጽልን ሚስጢሩን በቸርነቱ ብዛት በልባችን ውስጥ እንዲያሳድርልን እየተማጸን ነው መከታተል ስለሚገባን እኛም ይህንኑ አጽኖ ሰተን ነው እንግዲህ የምናደምጠው ምናልባት አንዳንድ ጊዜ ትንሽ ስንሰማው ጠጠር ያለ ሊመስለን ይችላል ግን ረጋ ብለን የምንሰማው ከሆነ ቃለ በቃል እያንዳንዱ ነገር ምንም የማያስቸግር እሱ አምላካችን በምንረዳው ቋንቋ እየነገረን ስለሆነ እባካ አምላኪ ሆይ እንደ አንዳንድ ሰዎች ስለምትሉን ነው በሚሰማው ትምህርት በምናስተላልፈው መልክቶች ላይ እንደ ቀለል ቢሉም እንኳን እንደው አልገ አልቀመጣለኝ የምንል ሰዎች ስላለን መጀመሪያውም እንዲህ አይነት ትምህርቶች መም እየጸለይን እግዚአብሔር እንደይጠንተን የምንሰማው ስለሆነ በተለይ በተለይ ደግሞ ስለ ስለ አምላካችን ማወቃችን ከብዙ ነገር ስለሚጠብቀን ብዙዎቹም ሃይማኖቶች ሁሉ እሱ ማን ነው በሚለው ጉዳይ ላይ ስለሆነ ፈተና ሁሉ የሚበዛው እኛም ቤተክርስቲያናችን ታስተምረውን ትምህርት ይህንን የተገለጠውን በአጭር ቁመት በጠባብ ድረት ለሁላችን መድኃኒት ስጋ መድኃኒት ነፍስ ሊሆነን በቀዳማ መጽሐቱ በቤተልሔም የመጣው ፍቅር ያሸነፈው አምላካችን ማን እንደሆነ ማወቃችን ስለሚጠቅመን ይኸው በዛሬም በክፍል ሶስት መልእክታችን ከነገረ ስጋዩ ጋር በተለይ ሃይማኖት በእግዚአብሔር መገለጥና መምጣት የሚለው ርዕሰ ጉዳይ ይዘን ሌሎችም ያምሱ አምላካችን አማናዊ መገለጥ በክርስቶስ መምጣት እንዴት እንደታየ የምንሰማበት ትምህርት ነውና እንደው ይከብደኛል ብለን ሳናስብ በትህትና ሆነን ጊዜ ወስደን እንድንሰማው ስለሚያስፈልገን ይህንኑ አጽንኦት እንድሰጡልን በቅድሚያ ለማሳሰብ ያህል ነው አሁንም ለእኛም ለተናጋሪዎቹም ለምንሰማው ሁሉ መድኃን አለም ኢየሱስ ክርስቶስ እርሱን ማወቅን በልቦናችን እንዲያሳድርብን ሚስጢሩ እንዲገልጽልን በትህትና በትግስት ሆነን ሰምተን ደግሞ ለፍሬ ለበረከት እንዲያደርግልን የቃሉ ባለቤት የመድኃን አለም የተቀደሰ ፈቃዱ ይሁንልን ይችን ዕለት ለማየት ያበቃን ነው ክብርና ምስጋና ለገናና ስሙ ይሁን ማምላክ ወዳዴት አምላክ አማላጅቱ የአምላክናት የመድኃን ያለምናቱም ልመናዋ ጸሎቷ ዘወትር ሁሌም ከኛ ጋር ነውና ስሙ ከበር የተመሰገነ ይሁን ሃይማኖት በእግዚአብሔር መገለጥና መምጣት የክርስትና ሃይማኖታችን ምስጢር ያለ ጥርጥር ታላቅ ነው በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ብሎ እንደነገረን እስካሁን የሰው ልጅ በራሱ ፍላጎትና ጥረት በህገ ልቦና ገና መጽሐፍ ሳይጻፍለት ማለት ነው በህገ ልቦና በምርምር ያገኘውን የሃይማኖት እውቀትና የተደረሰበትን ውጤት ከብዙ በጥቂቱ በተለያየ መልኩ እስከዛሬም ስንሰማ ቆይተናል አሁን ደግሞ በሰው ጥረትና ድካም ሳይሆን እግዚአብሔር በታላቅ ቸርነቱና ፍቅሩ ራሱን ለሰው ልጆች መግለጡን ወደ ዓለምም መምጣቱንና ራሱንም ስለኛ መስጠቱን የምንማርበት ትምህርትን እንከታተላለን በቀደመው ጊዜ የሰው መንፈሳዊ ጉዞ ወደ እግዚአብሔር ነበር አሁን ግን ከዚህ በኋላ በተለይ በስፋት የምንመለከተው ግን የእግዚአብሔር ጉዞ ወደ ሰው የመሆኑን ጉዳይ ነው አለም ይህንን የእግዚአብሔርን ጉዞ ሊረዳው ባይችልና ሊቀበለውም ባይወድ እግዚአብሔር ግን በታላቅ ፍቅሩና ትግስቱ ሰዎች የሚድኑበትንና እውነትን የሚያውቅበትን የጥበቡን መንገድ ምስጢራዊነት ቀስ በቀስ ወደ ሰዎች ልቦና እንዲደርስ አስቦ በፍቅሩም ሰንሰለት እንዲሳቡና እንዲወዱት አድርጎ ጥበቡን በስጋ ብእስ የገለጠው አንዳንድ የፍልስፍናና የሃይማኖት ተከታዮች እኛም የእግዚአብሔርን ጥበብ አለ ወይም ደግሞ እኛም የእግዚአብሔር ጥበብ መገለጥ አለን ቢሉ እንኳ ከክርስትና ጋር ሊወዳደሩ አይችሉም እነርሱ አዲስ ሐሳብና አዲስ ነገር በልቦናቸው በህሊናቸው በመጣ ቁጥር መለኮታዊ መገለጥ እንደሆነ አድርገው የሚያስቡና የሚያምኑ ናቸው ስለሆነም ከልብ ወለዱ ሐሳብና ከእግዚአብሔር የመጣ ነው ከሚሉት ነገር ወይም ሐሳብ ጋር ተለይቶ አይታወቅም ነገር ግን በማስተዋልና በስነ ልቦና ለመረመረው ሁለቱም ከሰው ሰውኛ ፍላጎት ምኞት የተገኙ ከሰው ልቦና የመነጩ አንድ አይነትና ተመሳሳይ ነገሮች ናቸው ከእውነተኛው መለኮታዊ ወይም አምላካዊ መገለጥ የተገኘውንና ከሰው ልቦና የፈለቀው የፈጠራ አስተያየትን የሚለይ መመዘኛ ያስፈልጋል ከእግዚአብሔር የመጣው መገለጥ በተአምራዊ ምልክትነት ጸንቶ ሲገኝ የሰው ሰውኛው ግን የተጠቀሰውን አይነት ምስክርነት የለውም እንግዲህ በዚህ መጽሐፍ ወይም በዚህ መልእክታችን ውስጥ መለኮታዊ መገለጥ ስንል ወይም አምላካዊ መገለጥ ስንል ከጥንት ጀምሮ በብሉይ ኪዳን ታሪክ እግዚአብሔር በልዩ ልዩ መንገድ ለአበውና ለነቢያት በቃልም ሆነ በድርጊት በራይም ሆነ በህልም በተአምራታዊ ሁኔታ የተገለጠላቸውን ሁሉ ያካትታል በተለይም በኋለኛው ዘመን በስጋ የተገለጠውን ክርስቶስንና የማዳን ስራውን ሁሉ ይመለከታል ስለዚህ በምርምርም ሆነ በስሜት በሌላም ሰው ሰውኛ ምክንያት የተገኘው ልዩ ልዩ የሃይማኖት እውቀት ሳይሆን በእግዚአብሔርና በእርሱም መልእክተኞች በኩል በተገለጠው ሃይማኖት የታወቀውን የእውነት ቃልና ድርጊት ከባህላዊና ከተፈጥሮ ሃይማኖት ለይቶ እንዲያስታውቀን መለኮታዊ መገለጥ የሚለውን ቃል እንጠቀማለን እንግዲህ ልብ ብለን እንድንንቃሁን በኋላ እንደው ነገር ስንሰማ መለኮታዊ መገለጥ የሚለው በሰው ሰው ከተገለጠው ሌላ እግዚአብሔር ራሱን የገለጠበት ሁኔታ የምናጠናበት ነው ለማለት ነው እንግዲህ በትምህርት ሃይማኖታችን ወይም በቤተ ታሪክ ትምህርታችን ብፁ አቡነ ጎርጎሪዎስን በቃላቸውም በመጽሐፋቸውም ሲያስተምሩ የክርስትና እምነት የአምላክ መገለጥ ነው ያሉትን እንከተላለን በክርስትና መሰረት ወይም መሰረተ ትምህርት ውስጥ የማዕዘኑን ራስ የያዘው ይህ የአምላክ መገለጥ በተአምራት ስለሆነ በስነ ፍጥረት ህግና በፍልስፍና የምርምር ስርዓት ይሆናል ብሎ የማይታሰብ ነው በማለት መለኮታዊ መገለጥ ለሃይማኖታችን መሰረት መሆኑን አስረድተውናል በረከታቸው ይደርብንና የቤተ ክርስቲያን ታሪክ በአለም መድረክ ብለው በጻፉት መልእክታቸው ገጽ 7 እና 87 ዛሬ የተገለጠው ነገር በሌላ ጊዜ ደግሞ ተለውጦ ወይም ተሽሮ ይገኛል ሳይለወጥ ወይም ሳይሻር እንኳ ቢቆይ በማህበራዊና በኢኮኖሚያዊ ወይም በፖለቲካዊና በብሔራዊ ኃይሎችና ጥቅሞች ወይም ስር በሰደደ ባህላዊና ልማዳዊ ስሪቶችና ወጎች የተመሰረተና የተደገፈ በመሆኑ ነው በእነዚህ በተጠቀሱት ኃይሎች እየተደገፈ ያለው ሃይማኖት ለብዙ ዘመናት በመቆየቱ ብቻ የሃይማኖቱን መሰረት እውነተኛና መለኮታዊ አያደርገውም ለእውነተኛ ሃይማኖት ሰማያዊ ምስክር አለው እርሱም እግዚአብሔር ወይም በእግዚአብሔር ኃይልና ጥበብ በስጋ የተገለጠው ትምህርቱን በታምራት ያረጋገጠው ሰዎችን በድንቅ ስራዎች የፈወሰው ህይወቱን ስለ እነርሱ አሳልፎ የሰጠው የመጨረሻውን ጠላት ሞትን በትንሣኤው ድል ያደረገው ክርስቶስ ብቻ ነው የእርሱም ሃይማኖት በምድራዊ ኃይልና ጥቅም ላይ ተመስርቶ የቆመና የቆየ ሳይሆን በመለኮታዊ ኃይልና ጥበብ በሰማያዊ እውነትና ፍቅር ላይ ተመስርቷል እንጂ በስነ ተረትና በአፈ ታሪክ የተቀነባበረ አስመሳይ ታሪክ ላይ እንደተመሰረቱት ሃይማኖቶች አይደለም ሁለተኛ ጴጥሮስ ምራፍ 1 ቁጥር 16 የሃይማኖቶችን ታሪክ አጀማመርና ሂደት በእውነተኛውና በተጨባጭ የምርምር ስልት ታሪክን በንጽጽር የሚያጠኑና የሚከታተሉ ሁሉ የክርስትናን ሃይማኖት ከሌሎች የተለየ የሚያደርጋት ተአምራታዊ ይዘቷና ድንቅ ስራዎቿ ይልቁንም በአካል የተገለጠው መለኮታዊ መሰረቷ እንደሆነ ይመሰክራሉ እንግዲህ ከዚህ ቀጥሎ የምናየው እግዚአብሔር ለሰዎች ልጆች ያሰበውን ለሚወዱት ያዘጋጀውን በምስጢረ ጥበቡ በስውር የያዘውን ቀስ በቀስ ደረጃ በደረጃ ለአበውና ለነቢያት በታሪክና በምሳሌ በትምህርትና በትንቢት የገለጠውን ሁሉ በኋለኛው ዘመን በልጁ ሰው መሆን ሙሉ በሙሉ ተጠቃሎ በተአምራዊ መንገድ መፈጸሙን ከሙሉ በከፊሉ ነው የምናየው የመለኮታዊ ወይም አምላካዊ መገለጥ አላማም ስለ ሰዎች መዳን እንደሆነ ባጭሩ ከተመለከትን በኋላ በመጨረሻም ስለ መለኮታዊ መገለጥ ምስክሮችና ማስረጃዎች ከብዙ በጥቂቱ ዋና ዋናዎቹ ለማቅረብ እንሞክራለን እንግዲህ መጀመሪያ የምናየው የእግዚአብሔር ጥበብ ምስጢራዊነቱና መገለጡ የሚለው ነው ልብ ብለን እናድምጥ በህገ ልቦና በምርምር ስለሚገኘው የሃይማኖት እውቀት የተመለከትንበት ምክንያት ወይም የምንማርበት ምክንያት ከጥንት ጀምሮ የዓለም ህዝቦች በምን አይነት ሁኔታ ፈጣሪያቸውን ለማወቅና ለማምለክ ያላቸውን ችሎታና ፍላጎት ለማሳየት ብቻ ሳይሆን ከክርስትና እምነት ጋር ያለውን ሁኔታ ለማነጻጸር ጭምር ታስቦ ነው ስለዚህ የእኛንና የሌሎቹን ሃይማኖት በማነጻጸር ግንዛቤ ወስደን በትክክለኛውና ቀጥተኛው ሃይማኖት መጽናት ይኖርብናል ለምሳሌ በማነጻጸር ብንመለከት ከጨረቃ ብርሃን የፀሐይ ብርሃን እንደሚበልጥ ግልጽ ነው ምክንያቱም የጨረቃ ብርሃን አነስተኛ ከመሆኑም ሌላ ህጸጽ ወይም ጉድለት አለበት አንድ ጊዜ ይበዛል ሌላ ጊዜ ያንሳል እስከናካቴውም የሚጨልምበትና የሚጠፋበትም ጊዜ አለ ይህም ሆኖ ብርሃኑን ከፀሐይ ያገኛል እንጂ የራሱ የሆነ ብርሃን የለውም እንደዚሁም ከምሳሌው እንደምንረዳው የክርስትና ብርሃን ሃይማኖት ከሁሉም ይበልጣል ምክንያቱም ከሰው ከተገኘው ይልቅ ከእግዚአብሔር የመጣው ሃይማኖት ስለሚበልጥ ነው ፀሐይ ጽድቅ ክርስቶስ የመሰረታት የክርስትና ሃይማኖት ከሌሎቹ ሁሉ የበለጠች መሆኗን ስንረዳ እግዚአብሔርን እናመሰግናለን ክርስቲያን በመሆናችንም እድለኞች ነን እንላለን እንግዲህ በምርምር የሚገኘው የፍልስፍና ሃይማኖት በተፈጥሮ የታወቀውንና በስነ ፍጥረት የሚታየውን መሰረት አድርጎ የሚሄድ የዚህ ዓለም ምድራዊ ጥበብ ስለሆነ ከተወሰነለት ክልል ውጭ አልፎ ወደ እውነተኛው የእግዚአብሔር ጥበብ ሊደርስ አይችልም ምክንያቱም የእግዚአብሔር ጥበብ የተባለው እንደ ተፈጥሮ እውቀት ለሁሉም ክፍት ሳይሆን በእግዚአብሔር ዘንድ ብቻ የሚታወቅ በምስጢራዊነት የሚገኝ ስለሆነ ነው ያልፉ ዘንድ ያላቸው የዚህ ዓለም ነገስታት ፈላስፎች የሚያውቁት ጥበብ አይደለም ጥበብም ያልኩት ህቡ ክቡት የሚሆን ስጋዌ ነው በማለት ሊቃውንተ ቤተ ክርስቲያን እስኪገለጥ ድረስ ከዓለም ፈላስፎች ተሰውሮ ስለነበረው መለኮታዊ ጥበብ ያስረዳሉ በአንደኛ ቆሮንቶስ ምራፍ 2 ቁጥር 6 ያለውን ትርጓሜ የሚያብራራ ነው የእግዚአብሔር ጥበብ የተባለ ይህ ምስጢረ ስጋዌ ለሰዎች ልጆች ክብር የተዘጋጀው የደህንነትና የህይወት የእውነትና የጽድቅ መንገድ እንደሆነ ከሐዋርያው ጳውሎስ እንማራለን አይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው አለም ሳይፈጠር እግዚአብሔር ለሚወዱት ያዘጋጀውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር ሐዋርያው ይናገራል በስብከት ሞኝነት ያስተምራል አንደኛ ቆሮንቶስ ምራፍ 2 ቁጥር 7 ይህም ተሰውሮ የነበረው የመዳን ምስጢር ከአዳም ተስፋ ጀምሮ ቀስ በቀስ ደረጃ በደረጃ በቅዱሳን አበውና ነቢያት አማካኝነት ተገልጦ በመጨረሻም በስጋ በተገለጠውና በመጣው በክርስቶስ ተፈጽሟል በመጀመሪያ እግዚአብሔር አስቀድሞ በልብ ያሰበውን እቅድና ስራ እንደዚሁም በቅድሚያ ለዓለም ሁሉ ያዘጋጀውን ያድኖት ምስጢሩን በቀቢፀ ተስፋ ለወደቀው አዳም ተስፋ በመስጠት ገለጠው ኦሪዘ ፍጥረት ምዕራፍ 3 ቁጥር 15 ከዚያም በጥንት ጊዜ የአዳም ልጆች በምድር ላይ ሲኖሩ በሰሩት ኃጢአት ምክንያት በመጣባቸው የጥፋት ውሃ የሰው ዘር ሁሉ ፈጽሞ ተደምስሶ እንዳይቀር ኖህ ከነ ቤተሰቡ የሚድንበትን መርከብ እንዲሰራ በቅድም ያገለጠለት ከሞትም ካዳ ናቸው በኋላ ለእነርሱና ለዓለም ሁሉ ለዘላለም ጸንቶ የሚኖር ቃል ኪዳኑን ሰጣቸው ዘፍጥረት ምራፍ 6 9 ቀጥሎም ለአብርሃም በመገለጥ ለአዳም የተሰጠውን ተስፋ በማጠናከርና የአድህኖት ጥበቡንና ምስጢሩን በልዩ ልዩ መንገድ ለእርሱና ለልጆቹ ገለጠላቸው ይልቁንም በልጁ በይስቅ ምትክ የተሰዋው የበጉ ምስጢር መገለጥ እጅግ የሚያስደንቅ ተአምራታዊ ወይም ተአምራዊ ድርጊት ነበር ሪ ፍጥረት ምራፍ 22 ከቁጥር 1 እስከ 18 ራሱን በመግለጥ የምስጢሩ ተካፋዮች እንዲሆኑ ያደረጋቸው እግዚአብሔር የአብርሃም የይስቅ የያዕቆብ አምላክ ተብሎ እንዲጠራ ፈቃዱ ሆነ ዘጻት 3 ቁጥር 15 ስለዚህም የአንድ አምላክ እምነትና ተስፋ መገለጥ ለአብርሃምና ለዘሩ ተሰጠ ዘፍጥረት 17 ከ1 8 ከዚህ በኋላ ለሙሴና በጠቅላላው ለህዝብ እስራኤል ሁሉ ራሱን በታላቅ ኃይልና ታምራት በመግለጥ በባርነት ከነበሩት ከምድረ ግብፅ ነፃ አውጥቶ ወደ ተስፋው አገር ወደ ምድረ ርስ አምላክነቱንና አዳኝነቱን ለማስታወቅ በሲና ተራራ ዙሪያ ተሰብስበው ለነበሩት የእስራኤል ህዝብ ሁሉ ድንቅና ተአምራዊ በሆነ በእሳት ነበልባል በከባድ ደመና በተሸፈነው ተራራ አካባቢ በሚሰማው ነጎድጓድ በሚያስደነግጠው የመለከት ድምፅ ምድሪቱ እየራደች ሳለ እግዚአብሔር በተራራው ላይ በእሳቱ ውስጥ ሆኖ በታላቅ መለኮታዊ መገለጥ ህጉና ትእዛዙን በይፋ ወጀላቸው ቲዮፋኒ የእግዚአብሔር መገለጥ ማለት ነው በሲና ተራራ ስርና በአካባቢው ለነበሩት ብዛታቸው ከአንድ ሚሊዮን በላይ ለሚሆኑት እስራኤላውያን ህጉን ለመቀበል በተሰበሰቡ ጊዜ የተሰማውና የታየው መለኮታዊ መገለጥ በብሉ ኪዳን ታሪክ ውስጥ እጅግ ታላቅ ነበር ስለሆነም ይህ ዕለት በበዓለ ሰዊት ማለት በበዓለ 50 ይከበር ነበር በአምልኮቱና በትእዛዙ ቢጸኑ ለዘላለም ወገኖቹ እንደሚሆኑና ከማናቸውም ክፉ ነገር ሁሉ እንደሚያድናቸው ቃል ኪዳን ገባላቸው ነገር ግን ከታሪክ እንደምንረዳው ሕዝበ እስራኤል የገቡትን ቃል ኪዳን በማፍረስ ከአምልኮ ባዕድና ከአመፅ ስራ ያልተለዩ ነበሩ ሆኖም እግዚአብሔር በቸርነቱ በነቢያትና በካህናት በመሳፍንትና በደገኞቹ ነገስታት እንዲሁም በሌሎች መልእክተኞቹ አማካኝነት በልዩ ልዩ መንገድ በመገለጥ እየመከረና እየገሰጸ የአዳኙን የመሲሁን መምጣት በተስፋ እየጠበቁ እንዲቆዩ አድርጓቸዋል እንግዲህ ጌታ አምላክ ከጥንት ጀምሮ ለዓለም ሁሉ ያሰበውንና ያዘጋጀውን በአንድ ጊዜ የፈጸመው ሳይሆን ከላይ እንደተመለከትነው ነው ተግባራዊ ለማድረግ የሚያስፈልጉትን ሰዎች አስቀድሞ በመምረጥና የራሱ የሆነ ህዝብንና መንግስትን በማቋቋም ህጉንና ስርዓቱን ምክሩንና ጥበቡን እምነቱንና ተስፋውን ቀስ በቀስ ደረጃ በደረጃ ጊዜን እየጠበቀ ቦታዎችንና ሁኔታዎችን እያመቻቸ ለሰው ልቦና በሚስማማ መንገድ የአዳኝነቱን ምስጢር በትምህርትና በታምራት በቃልና በተግባር ገልጦታል ከዚህ በፊት በታሪክና በምሳሌ በትንቢትና በትምህርት የተገለጠው ሁሉ እስከ አማናዊው ጥበብ መገለጥ እስከ ምስጢረ ስጋቤ ድረስ ነበር በዘመነ ብሉይ ከተገለጠው በዘመነ ሀዲስ በክርስቶስ መምጣት የተፈጸመው የእግዚአብሔር መገለጥ በፍጹምነትና በምልአት ነበር ምክንያቱም ከዚያ በፊት ለነቢያትና ለመረጣቸው ወገኖቹ ሁሉ ሲገለጥ በህልም በራእይ በመላእክት በእሳት ነበለባልና በመሳሰሉት ልዩ ልዩ ተአምራትና ድንቅ ነገሮች አማካኝነት ነበር በኋለኛው ዘመን ግን በልጁ ሰው መሆን ስለተገለጠ ነው እብራውያን ምራፍ አንድ ከቁጥር 1 እስከ በመሰረቱ እግዚአብሔር ከጥንት ጀምሮ ህቡ ወይም የተሰወረ ምስጢራዊ ነው ሲባል ክሱት ሆኖ ማለት የተገለጠ ሆኖ እናገኘዋለን ክሱት ነው ሲባል ደግሞ ህቡ ሆኖ በስውር ይሰራል መዝሙር 17 ቁጥር 11 ትንቢተ ሆሴ ምዕራፍ 6 ቁጥር 3 የእግዚአብሔር ጥበብ በስጋዌ ከተገለጠም በኋላ ምስጢራዊነቱ እንደተጠበቀ ነው በእርግጥ ከስጋዌ በፊት ለዓለሙ ሁሉ ስውር ነበር ከስጋዌ በኋላ ደግሞ ላላመኑትና በውጭ ላሉት ሁሉ ፈጽሞ የተሰውረና ሊቀበሉትም የማይፈልጉት እንግዳ ነገር ሆኖባቸዋል ምክንያቱም የእግዚአብሔር ጥበብና የመንግሥተ ሰማያት ምስጢር ለሁሉም ስላልተሰጠና ስላልተገለጠ ነው ይህን ምስጢር ማወቅ ለሐዋርያትና ለሐዋርያዊት ቤተ ክርስቲያን የተሰጠ ስለሆነ ለውጭዎች ግን እያዩ እንዳላዩ ሰምተው እንዳልሰሙ ማስተዋልም የሌላቸው በመሆናቸው የጥበብን ምስጢር ማወቅ ተስኗቸዋል ማቴዎስ ምራፍ 13 ቁጥር 10 ትምህርት ላመኑትና ለተቀበሉት እንኳ ቢሆን ምስጢራዊነቱ እንደተጠበቀ ይገኛል ምክንያቱም አማኞች አምላክ ሰው መሆኑን በእምነት ይቀበሉት እንጂ የመለኮትና የትስብት ተዋህዶ ምስጢር እንዴት እንደሆነ በውሱኑ አይምሯቸው ለመረዳ ስለማይችሉ ነው ምንጊዜም ቢሆን የተዋህዶ ምስጢር ተአምራዊ ይዘት ስላለው ወደማያስፈልግና ወደማይገባ ምርምርና ክርክር ከመግባት ይልቅ እግዚአብሔር ሰውን ለማዳን በጥበቡ ያደረገው መሆኑን አውቀን እያመንና እያመሰገን መኖር ይሻለናል እዚህ ላይ ለመግለጽ የፈለግነው ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ስለሆነበት የተዋዶ ምስጢር ብቻ ሳይሆን በአጠቃላይ የስጋዊ ዓላማ ምን እንደሆነ ለመገንዘብ ያልቻሉትን ወገኖች ጭምር በማሰብ ነው ከክርስትና ውጭ ያሉትን ትተን በአማኞች መካከልም የምስጢረ ስጋዊን ነገር ሰምተው ያልተረዱ ብዙዎች ናቸው በሩቅ ቦታና በጥንት ጊዜ ተፈጽሞ ያከተመለት የአንድ ምስጢራዊ ነገር ታሪክ አድርገው በዘለማድ እግዚአብሔር በሰላም በፍቅር በእርቅ መንገድ ሰዎችን የተገናኘበት ራሱንም ለሰዎች ደህንነት የሰጠበት የስጋዊን አላማ ባለ መረዳትና ለእነርሱ በመጣላቸው ጸጋ ተሳታፊ ባለመሆን ራሳቸውን የሩቅ ተመልካች አድርገው ከጉዳዩ ተገለው በመቀመጣቸው ብዙ ሰዎች የሚስጢሩ ተካፋይ ሳይሆኑ ቀርተዋል ስለሆነም ምስጢሩ ተገልጦ ሲነገራቸው እንዳልታወቀ ነገር ሆኖ ይሰወርባቸዋል እንግዲህ ክርስቲያኖች ሁሉ የምስጢረ ስጋቤ ትምህርት ማለት የመዳን ጸጋ ትምህርት መሆኑን በእምነት ተቀብለው በክርስቲያና ህይወታቸው በተግባር መግለጽ ይኖርባቸዋል አለበለዚያ ግን እንደ ንዑሰ ክርስቲያን ወይም ገና የክርስትናን ሃይማኖት ሙሉ በሙሉ እንዳልተቀበሉ ወገኖች ይቆጠራሉ ስለዚህ ባለማወቅም ሆነ በቸልተኝነት ወይም በሌላ ምክንያት የሩቅ ተመልካች የሆኑትን ምእመናን በትምህርተ ወንጌል ማቅረብ እምነታቸውንም ማጽናትና እንደ እግዚአብሔር ልጆች ሰማያዊ አባታቸው በምስጢረ ጥበቡ ያዘጋጀላቸውን ጸጋ በምስጋና እንዲቀበሉ ማስተማርና መምከር የሁላችንም ኃላፊነት ነው እውነተኛ የእግዚአብሔር ጥበብ ከዚህ ዓለም ጥበበኞች ቢሰወርም እንደ ህፃናት ለሚመስሉት ለጌታ አርድ ተገልጦላቸዋል ስለዚህ ነው ጌታችን በመንፈስ ቅዱስ ደስ ተሰኝቶ የሰማይ የምድር ጌታ አባት ወይ ይህን ከጥበበኞችና ካስተዋዩ ሰውረህ ለህፃናት ስለገለጥክላቸው አመሰግንሃለሁ ብሎ የተናገረው ተናገረው ሉቃስ ምራፍ 10 ቁጥር 21 እንደ ሐዋርያው ጳውሎስን ማመለካከት የአምላክ ጥበብ በዚህ ዓለም ጥበበኞችና ገዢዎች ዘንድ የማይታወቅ ነው አውቀውስ ቢሆን የክብር እንጌታ ባልሰቀሉትም ነበር ይላል አንደኛ ቆሮንቶስ ምራፍ 2 የዚህ ዓለም ጥበብና ስልጣን ከሌላቸው ተራ ሰዎች ጋር እግዚአብሔር ሥራውን ጀመረ ጥበቡን ገለጠላቸው ስልጣኑንም ሰጣቸው ጌታችን ይህን ያደረገው በጥበባቸውና ነታቸው የተመኩትን ለማሳፈር እንደሆነ ከሐዋርያው እንደሚከተለው እንማራለን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም መረጠ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 እንግዲህ ከዚህ ዓለም ተሰውሮ ያለ የእግዚአብሔር ጥበብ ክርስቶስ እንደሆነ እናምናለን እርሱ የእግዚአብሔር ኃይል ነው አማናዊው ጥበብ የተባለ የደህንነታችን ባለቤት እርሱ ራሱ እንደሆነ ተረድተናል ጥበብስ መድኃኒ ነው ጥበብ ግን መድኃኒታችን ነው በስጋው መሥዋዕትነት ያዳንን በደሙን ፈሳሽነት የተወዳጀን ለመንግስቱም የመረጠን ለዘላለሙ አሜን እንዳለ በቅዳሴ እንዲወስቆሮስ ለዛሬ እዚህ ላይ ትንሽ ገታ ማድረግ ይኖርብናል ምክንያቱም እንደው ሲበዛብን አይምሯችንም ከሚቀበለው በላይ እንዳይሆንብን ጥቂት በጥቂቱ እያል እየሰማን እየተማርን አምላካችን በቸርነቱ የእሱን ነገር እንዲገልጽልን ይህንን የስጋዊን የሚስጥረ ስጋዬ ማለትም በአጭሩ ደረት ከመቤታችን ስጋ የመልበሱን የመገለጡን ይሄ ጊዜው ራሱ የመገለጡ ወራት ነውና እርሱ አምላካችን እኛም ፍለጋ የመጣበትን ይህንን የተገለጠበትን ድንቅ የሆነ ቀዳማዊ መጽሐቱን የምንሰማበት በጣም በርካታ ሚስጥራት ስላሉ ወደፊት ከተለያየ ርዕሰ ጉዳዮች አንር እያነሳን እንሰማ እንደው ሳትሰለቹ ከዚህ የበለጠ ምንስ ነገር አለ ብለን እንድንሰማው እንድንከታተሉ ያስፈልገናል እና በየጣልቃው በየመሃሉ ደግሞ በአላት ሲመጡ ወይም ደግሞ የምናስታውሳቸው የግድ መማማር ያለብን ነገሮች ካሉ ደግሞ እነሱን የግድ ማንበባችን መጠቆማችን አይቀርም ግን ይህንን መሰረታዊ የሆነውን ነገር ግን ሳንዘነጋ ብንችል ማስታወሻ እያያዝን አለበለዚያ ደግሞ ሳንረባበሽ ማለትም እንደው አካባቢያችን የሚረብሸን ነገር ሳይኖር በጥሞና ሆነን አምላካችን የሚነግረንን እንድንሰማና እሱን ወደ ማወቅ እንዲያደርሰን እንድ ይህንን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን የምንከታተለው እንዲሆን ነው የሚያስፈልገን አሁንም የነጻቸው ጎላች አንዲቷ ለቅዱሳን ፈጽመ አንድ ጊዜ ተሰጠችዋ ይቺ የሁላችንም ሃይማኖትን አምላካችን ስለሰጠን እያመሰገን ነው በዚህ መልኩ ደግሞ አባቶቻችን አንድም እያሉ እያብራሩ እየፈቱ የሚነግሩን ትምህርቶች ደግሞ ሰምተን ለመጠቀም እንዲያበቃን ለፍሬ ለበረከት ለህይወት ለመጽናት ለመጽናናት እንዲያደርግልን አሁንም የሱ የመዳን ያለም የቃሉ ባለቤት የድንግል ማርያም ልጅ የአማኑኤል የተቀደሰ ፈቃዱ ይሁንልን ለዛሬ በክፍል አራት እንግዲህ ከነገረ ስጋዌ ጋራ ወይም ከጌታችን ብርሃን ልደት ጋር ተያያዘ ልንሰማው ከሚያስፈልገው ትምህርት አንዱን ይዘን ተመልሰናል የአምላክ አማናዊ መገለጥ በክርስቶስ መምጣት የሚለውን ደግሞ በቀጣዩ ጊዜ እንደዚሁ የምንመለከት ይሆናል በመሀል እንግዲህ የምናደርሳችሁ መልክቶች ሊኖሩ ይችላሉ ከነዚያ በመቀጠል ግን በክፍል አምስት የምናየዋለ ሁሉም አንድ ላይ ፕሌሊስት የሚለው ላይ ስለሚቀመጡላቸው አንዱም ሁለትም ሶስትም ብለን የተከታተል ናቸው በአጠቃላይ ብቻ ስለ ሚስጥረ ወይም ስለ ጌታ ልደት ልናደርሳችሁ እግዚአብሔር ያሳሰበን መርሃ ግብሮቻችንን ሁሉ በአንድ ቦታ ተሰብስበው ስለምታገኘ ቸው በዚሁ በማህደረ ተዋህዶ ስትገቡ ፕሌሊስት የሚላለ ካናቱ ላይ እሱ ስትጫኑ በተለያየ ክፍሎች የቀረቡ አንድ ረስ ይዘው በተለያየ ክፍሎች የቀረቡትን በአንድ ላይ ታገኟችኋላችሁና በዛ መልኩም ሰብሰብ አርጋችሁ ልትሰሙትም ትችላላችሁ እንደሆኑ ለመጠቆም ያህል ነው መርሃ ግብራችን እንግዲህ ይህን የምታደምጡ ለሌሎችም እንድታዳርሱልን በዚሁ አጋጣሚ መልእክቱንም እናስተላልፋለን አቤቱ አንተን መፍራትን በልቦናችን በጓ አምልኮትህንም በህሊናችን ጨምር የዛሬውን መልእክት ትምህርተ ሃይማኖትና ክርስቲያናዊ ህይወት ከተባለው እግዚአብሔር አምላካችን የእኝንም ታላቅ አባት በረከታቸውን ያሳድርብንና በህይወት በነበሩ ጊዜ ጽፈውት ከነበረው መጽሐፍ ነው በሊቀ ጉባኤ አባ በራ በቀለ የተጻፈው መጽሐፍ ነበር የዘንላቸው የቀረብ ነው አሁንም አምላካችን በቀደሙት አባቶቻችን ማህበር ያሳርፍልን በረከታቸው ለእኛም ያሳድርብን አሜን ይቆየን ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋሮ ቤተክርስቲያናችን እምነት ስርዓትና ቱፊት ከተለያዩ ምንጮች እየሰማን እያመጣን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነበረ ስንከታተል የቆየ ነው የምህረት የቸርነት ባለቤት ቸሩ መድኃን ያለም ሀገራችን ኢትዮጵያን በአይነ ምረቱ ተመልክቶ ደጉን ጊዜ ያቅርብልን ክፉን ያርቅልን ደጉን ያቅርብልን እኛንም በሃይማኖት አጽንቶ በምግባር አቅንቶ ሁልጊዜም የእሱን ፈቃድ እየፈጸምን ቃሉን እየሰማን የምንለወጥበትን ጥበቡና ማስተዋሉን እንዲያድልንና የሁላችንም መጨረሻ ስለናቱ ብሎ እንዲያሳምርልን ፈቃዱ ከሁላችን ጋር ይሁን አሜን ይቆየን